የአርብቶአደሩን መሰረታዊ ጥያቄዎች መመለስ የሚቻለው ለእንስሶቹ ቀለብ የሚሆን የመኖ ጥረትን ችግር ከስሩ መንቀል ሲቀድም ነው የመስኖና ቆላማ አካባቢ ሚኒስቴር ከሚሰሩት ስራዎች መካከልም የአርብቶአደሩ ማህበረሰብ ላይ የሚከሰተውን የእንስሳት መኖ ችግር መቅረፍን ያስቀደመ ተግባር ነው ለዚህ ደግሞ በአፋር ክልል የተጀመረው የመኖ ልማት ስራ አንድ ማሳያ ነው በዚህ በእኛ ወረዳ በኤላል ሪፒ ድጋፍ ቢያንስ ሄክታር የሚሆን መኖን ይህን ችግር ለመፍታት አርባ አምስት ሄክተር የሚሆን የተመጣጠነ መኖ ዘርተን ያው ስራ ላይ ነው ያለ ነው ማለት ነው በኤሌላሪፒ ፕሮጀክት የሚደገፉ አብዛኛው በችግር ፈቺ የሆኑ ልማት ስራዎች እየተሰሩ ይገኛሉ ከነዛም አንዱ ይሄ መኖ ልማት ኢምፕሩቭድ በሆነ መልኩ የህብረተሰብን ችግር እንዲፈታ እየተሰራ ያለበት ስራ ነው አርብቶ አደሮቹ የእንስሳት መኖ ችግራቸውን በራሳቸው የማልማት ተግባር እንዲፈቱ የሙያና ሌሎቹን ድጋፎችን በመስጠት መፍትሄ ከማበጀት በተጓዳኝ የድርቅ ጉዳት በሚደርስባቸው ወቅት ደራሽ የሚሆን የመኖ ክምችት እንዲኖርም በሚኒስቴሩ ትኩረት ተሰጥቷል ሁኔታዎችን በመፍጠር የፌዴራል መንግስት የክልሉን አመራሪና ማካከለኛም ታች ግራስ ሮት ሌቨል ላይ ኮሚኒቲንም የመደገፍና ስልጠና የመስጠት ስራዎችን እየሰራ ይገኛል በድርቅ ጊዜ ድርቅ አንዳንድ ጊዜ ይከሰታል ለምሳሌ የዝናብ እጥረት በሚኖርበት ሰዓት ይህን መኖ ችግር በሚፈጠርበት አካባቢ በዚህ የትም ይሁን እኛ ሌላ ክልል ከዚህ በፊት ሌላ ወረዳም ልከናል ከዚህ መኖ ማለት ነው እና ለማቆያ ነው አሁን ይሄ ዝናብ በሚያጥርበት ሰዓት ድርቅ ይከሰታል ተብሎ እሳ ስለተደረገ ያን አቆይተን በዛ ሰዓት ነው ድርቁ በተከሰተበት አካባቢ ወስደን የምናሰራጨው በዚህ መንገድ በተሰራው ስራ ከዚህ ቀደም ድርቅ በደረሰባቸው አካባቢዎች የመኖ ድጋፍ በማድረግ የማቻቻል ና የመደጋገፍ ተግባር ተከናውኗል በእንስሳት መኖ ልማት ስራ ና በግብርናውም ዘርፍ የተሻለ ግንዛቤ ያለው የአርብቶ አደር ማህበረሰብ ለማፍራት ዘመናዊ የግብርና ማሽን ድጋፍ የማድረግ ተግባር ሲከናወን መቆየቱም ተመላክቷል ከዚህ በፊት እንደዚሁ አንድ ሰሞን የሆነ እንደውም በሰዓቱ ድርቅ ነበረ ና በየቀበሌው ከየቀበሌው እየመጡ በመኪና በትራንስፖርት እያደረጉ እያጨዱ ወስደዋል ያው አሁን አሁን ትንሽ ዝናብ ስላለ እኛ ደግሞ ያንን አርበስት ግን ወደዚህ ወደ መጋዘን ነው የምናስገባው በድርቅ ሰዓት ደግሞ እናሰራጫለን የሀገሪቱ 60 ፐርሰንት የቆዳ ስፋት የሚገኘው በእነዚህ በቆላማ ና እርግቶ አደር አካባቢ ከመኖሩ አንጻር ትራክተር ፕሮሞት አድርጎ ለእያንዳንዱ ክልል ለዚህ ክልል አሁን የደረሰው በዚህ ሁለት ዓመት ወደ አርባ ትራክተር ና ማረሻ መከስከሻ ሌሎችም ተጎታች ማረሻዎችን ጨምሮ ድጋፍ እየደረጋ ይገኛል በዚህ ሜካናይዜሽን አርብቶ አደሩ የግል ኢንቨስተሩም የራሱንም ጓሮ ገቢ ከመጨመር ኳያ በዛው ልክ ገቢውን ከፍ ያደርጋል ሜካናይዜሽን ደግሞ በሀገር ደረጃ ሰፊ እርሻ ያለበት አካባቢ ስለሆነ ይሄንን ሜካናይዜሽንን ለማበረታታት ደግሞ ትራክተር ሰፖርት የተደረገበት ሁኔታ አለ እስካሁን በነበረው የመኖ ልማት ስራ በአጭር ጊዜ የሚደርስ የሳር ዝርያን ከመምረት እስከ የውሃ አቅርቦት የሚያቀሉ ስራዎች መከናወናቸውም ለጅማሮ ውጤታማነት ትልቅ አስተዋጽኦ እንደነበራቸው ተነስቷል ጥሩ ዘር ለዚህ ሀገር ተስማሚ የትኛው ነው ተብሎ ይመረጣል እኛ ደግሞ ይሄ ሮደስ የሚባል የሳር ዝርያ ነው እሱን ነው የተጠቀም ነው ቢያንስ በ 5 ቀን ለንተነስ ይደርሳል ግን ላጨዳ በሁለት ቶሩ በየ45 ከሁለት ወሩ በኋላ ማለት ነው በየ45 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 ቀኑ መታጨዳ አለበት እና በዛ ዘዴ ነው ምን ሰራው ውሃ ማይገባባቸው አካባቢዎች ላይ ጄነሬተር ወደ ከ500 በላይ ፓምፖች ድጋፍ ተደርጓል በዚህ ጄነሬት ይያረጉ በቀጣ ይሄ ምን አልባት ነዳጅ ኮንሲዩም ከማድረግ አኳያ ችግር እንዳለ ይታወቃል በቀጣይ ግን በሶላር ፓምፕ ሰፖርት እንደሚደረግ ይሄንን ለማለት ነው